اسكياسن ما استوس نغوسو اسكياس بباج تمتا سونتو قوسل ليموت درس ساياس متتو تموت الله بيتنا سنادا له اسكياسم فيتون ود غرغدوا زورو علقس جيتا هو يدمي يجمرلين بلو በዛ ጊዜ እግዚአብሔር ኢሳይያስን መለሰውና በእድሜ ላይ 15 ዓመት ጨምሬልሃለሁ አለው። እስቂያስም ዳነ። በዛ ጊዜ ባቢሎናውያን እንኳን ደስ አለ ብለው ስጦታ ይዘው መጡለት። ያኔ የቤተ መንግስቱን የቤተ መቅደሱን የሰራዊቱን ምስጢር ሁሉ አሳያቸው። እግዚአብሔርም እንዲህ ሲለውና ያለ ሁለተኛ ነገስት ምዕራፍ 20 ቁጥር 16 ላይ ኢሳይያስም ሕዝቅያስን እግዚአብሔርን ቃል ስማ እነሆ በቤት ያለው ሁሉ አባቶችም እስከዛሬ ድረስ ያከማቹት ሁሉ ወደ ባቢሎን የሚፈልስበት ወራት ይመጣል ምንም አይቀርም ይላል እግዚአብሔር አለ። ሉሳድ ብሎት ነበር በሞት ልባርክ ብሎት ነበር። ወገኖች እግዚአብሔር እኮ በሞት ይባርካል በሞሰድም እኮ ይባርካል። በተለይ በአዲስ ኪዳን ንቅዱስ ጳውሎስ ለምን ይመስላችኋል ለሄድ ክርስቶስ ጋራ ለኖር እናፍቃለሁ ለኔ ሞቴ ጥቅሜ ነው እስኪሉ ድረስ ሞትን እናፈቁት ለምን ይመስላችኋል? መድረሻቸውን ስላወቁ ነው። የክርስቲያኑ ሞቱ የህይወቱ መጀመሪያ እንደሆነ የክርስቲያን መቃብሩ የገነት ደጅ መግቢያው እንደሆነ ስለገባቸው ነው። ወገኖቼ ሞትን ትፈራላችሁ? ሞትን ትፈራላችሁ? ይዘገያል እንጂ አይቀርም አይቀርም። ሰው ሁሉ ሞቱን ተሸክሞ ይዞራል። መቼ እንደምንጠራ መቼ በሞት እንደምንወሰድ ግን አናውቅ። ኛ እንድናውቅ የተፈቀደልን ግን ዛሬን በቅድስና መኖር ነው ወገኖች። ስለዚህ እግዚአብሔር አንዳንዴ በሞት በመወሰድ ይባርካል። የሁል ጊዜ መከራኞች የሁል ጊዜ ህመምተኞች የመከራቸው ገደቡ ምንድነው ስትሉ ሞት እኮ ነው። እግዚአብሔር በሞትም እኮ ያሳርፋል። ለዓለሙ መከራ ዳግም ምጻት የሚባለውን ገደብ አስቀምጧል። ለሰው ልጅ መከራ ደግሞ ሞት የተባለውን ገደብ አስቀምጧል። ወገኖች ሉሰድ ብሎት ነበር እሱ ግን አይሆንም አለ። እንደውም ይሄንን ትንቢት ሲነግረው ባቢሎናውያን መተው ይማርኳቸዋል በባርነት ይገዟቸዋል ይያለ ሲነግረው በኔ ጊዜ ካልሆነ ችግር የለውም አለ። አያችሁ እግዚአብሔር በቃቹ ብሎን ካልበቃ ንግግራችን እንኳን ይበላሻል ይበላሻል። በዚህ ምክንያት የሰብ ዓመት ምርኮ ሲመጣና ያለን ወገኖች። ስለዚህ እግዚአብሔር ተሰወሩ ካለን መሰወር አለብን። እግዚአብሔር ተገለጡ ካለን መገለጥ አለብን። በመሰወር ጊዜ የምንገለጥ ከሆነ በመገለጥ ጊዜ የምንሰወር ከሆነ እግዚአብሔርን ፕሮግራም እናበላሻለን ወገኖች። በስቂያስ ታሪክ ውስጥ ይሄን እንማራለን።